እንደውም ማለት ነው አሁን ልክ ሳረግዝ ምናምን ያለው ፍቅር ምናምን በጣም ጨመረ ታቃለ እና ቶሎ ማርገዝ ነበረ ሲጨምር ጊዜ እንክብካቤው ምናምን በቃ ማልጠብቀው አይነት እንክብካቤ ያላለ እኔ በሆን አድርገዋለውኝ ምናምን ነገረ ማብሰል አልችልም ነበረ እኔ አመኝ ነበረ ሰው እሱ ነበር የሚያበስለው ምንም ነገር ሽንኩርትም መክተፍ አልችልም ነበረ በጣም ስለሚያመኝ ና እሱ ነበር ያን ነገር የሚያደርገው ለስድስት ወር አይሸተኝም እሱ ሰርቶ ይጠብቀኛል ገብቼ ሚበላለሁኝ ሲያመኝም በቃ ይሄ እኔ በሆን ማለት ወይኔ ቦሆን እንደዚህ ያደርጋለ የሚል አይነት አለ እኔ የሚሰማኝ ነው እሱ ከሚያደረገው አንጻር ማለት ነውእና በቃ ላይ ትክክለኛ ውሳኔ ነው በደንብ ነው በቃ ትክክለኛ ውሳኔ ውስጠንቁስ በቃ ምርጫ የትክክል ነው ና ያልኩበት ጊዜ ነው የዛን ሰዓት ና እኔ ልብ ውስጥ ያለው አንችም ልብ ውስጥ አለ አይደል አለኝ ወዲያው አዎን ያልኩት እንጂ ይሄ ወድሻለ ወድለ ሁ አልተባባ ነው በቃ የሚታወቅ ነገር ነው አለምን ምናወረዋል እሱ ስራ ሳይኖረው ቤት ቁጭ ብሎ አብስሎ የሚጠብቀኝ እሱ ነበረ ምናምን እኔን እየወጥጭ የመጣው ይሄዳል ኢንተርቪው ያደርጋል አይጠሩትም ምናምን ከዛ ሰርጋችን ደረሰ የተቆረጠበት ቀን ሰርግ ደረሰ ሰላም ይህ ቾይስ ፖድካስት ነው ዛሬ ደግሞ በአዲስ እንግዶች ተገናኝተናል ዛሬ ያለ ያለነው ከባለትዳሮች ናቸው በኮንቴንት ክሬተሮች ናቸው

እንዴት ተዋወቃችሁ ጣትነትና ትዳርን ሼር እንድታደረጉን ስለፈለገ ና የጋበዝናችሁ በጣም ደስ ብሎኛል ስለመጣችሁ በድጋሚ እንዴት ተዋወቃችሁ ያው የተዋወቅ ነው ቤተክርስቲያን ነው ከዚህ በፊትም ያው ብዙ ተናግረ ነዋል እና ቤተክርስቲያን ላይ ነገላ የቦረና ቅደስ ኪዳና ምረት ቤተክርስቲያን የተዋወቅ ነው የሰንበት ትምህርት ቤት ልጆች ነው ሁለታችንም ዛኔ የተዋወቅ ነው ሰንበት ትምህርት ቤት አገልጋዮች ነን እና ዛኔ የተዋወቅ ነው ትወቃችን እዛ ይጀምራል ከዛ ያው በመታወቅ ደረጃ ሁለት ዓመት ከቆየን በኋላ የተዋወቅ ነው እኔ ከዘጠኝ ወደ አስረኛ ክፍል ተዘዋወሬ ክረምት ላይ ነው እሱ ደግሞ አንደኛ ዓመት ግቢ ደርሶ ሲመጣ ማለት የተዋወቅ ነው በተወውቅ እና ከዛ በኋላ ለሁለት ዓመት ያክል በፌስቡክ ያወራ ነው ግን እንደ ጓደኛ ነው እንጂ እንደ ፍቅረኛ ነበርም ያወራ ነው ከተገናኛችሁ በኋላ ከተያያችሁ በኋላ ታወቃችሁ ነው በፌስቡክ እሱ ወደ ግቢ ሲሄድ ማለት ነው ከዛ እኔ አስረኛ ክፍል ነው ሰልክ ያስኩት እና ፌስቡክ ላይ ፌስቡክ ከፈትኩኝ ምናምን ከዛ እሱን ነው ማውራት የጀመርኩት እንደውም ጓደኞቼ እሱን ለማውራት ነው እንዲ ፌስክ ከፈት ላይ ልኝ ነበርና በፌስቡክ ማውራት ጀመረን ለስንት አመት ማለት ነው ለሁለት አመት ያው ይመጣል እሱ ክረምት ክረምት ሲመጣ ነው የምንገናኘው ግን ኖርማል ጓደኛሞች ናን እንጂ ፍቅረኛሞች አልነበር ከዛ ተመረቀ ከተመረቀ በኋላ ያው እያወራን እያወራን ሁለታችም ውስጥ እንትን ነበረ ፍቅር ነበረ እና ግን አልገለጽ ነው እንተዋወቃለን እኮ ግን ተዋውቀ እንደዚህ በአይን ምትተዋንት የምትለው ነገር አለ ብጨርሰው ነገር እና ያው መዝሙር ጻፊልኝ ምናምን ምናምን እያለ በጣም በቃ መቀራረብ ጀመርን ማለት ነው እና ልሸኝሽ በሚል ያው ከዛ ስንወጣ ማታ ነው ቤት ድረስ ያደርሰኛል ምናምን በቃ እሱም ሰፈሩ በዛ በኩል ስለሆነ ማለት ነው እና እያለ እያለ ወደ ፍቅር ተቀየረ ማለት ነው ከዛ ግን ወደ ፍቅርም እንትን እንዲ እንድናወራ ምናምን ያደረግኩት እኔ ነበርኩኝ ማለት በቃ ኦረዲ ታውቀዋል አደለ ሰው እሱ ከተመረቀ በኋላ ወደወዴት ነበር ይሄድከው ወደዛ ሄደ እህቱ ጋር እና በጣም ቆየዛ እንዴ ተመርቆ መቷል ለምንድን ነው በቃ ባይመጣውና ለምን አናወራበትም ለምን ግልጽ አናረገውም አይነት ነገር ማለት ነው እና ስናወራ ሁላ ናፈቅሽኝ ሳይሆን ናፈቃችኝ ምናም እንዴት ናችሁ በምናም እሱን ደግሞ በደንብ ነበር የምንተዋወቀው በቃ ታውቃለ አለ ምናልኩት ቶሎ ማትመጣ ከሆነ የሆነ ምነግርህ ነገር ነበረ ያ ነገር በቃ አንነግርህም ይቀራል ምናምን ነገር አልኩት ከዛ ያው ያ ቃል ተዋውቀናል አ ባንነጋገርም ተዋውቀና አረ ምንድነው ንገሪ ምናምን ነገር አለ ማለት ነው አያን ምትመጣ የምትመጣ ሲሆን ነው ምነገር እሱንም ቶሎ ከመጣ ካልመጣ ሀሳቤ ቀይራለሁኝ በቃ እናም ስለ እኔ ምኮ ምነግርሽ ነገር አለ አለኝ እዛው ላይ ማለት ነው ከዛ ከስንት ጊዜ ነው በኋላ የመጣ ከአስራአምስት ቀን በኋላ መጣ አስራ አምስት ቀን ግን በጣም ነበር የደወርክ መጨቃጭቀው እንዲመጣ አንተ እንደዚህ ደርሷል አትመጣም ዌልካም ደረሰ ኮ አትመጣ በጣም ነበር መጨቃጭቀው ከዛ ከአስራአምስት ቀን በኋላ ጉዳዩን ሲጨርስ መጣ ከዛ እንገናኛለኝ እንገናኝ ብሎ በአንደኛው ሳምንት ሲቀጥረኝ እኔ ኮራሁኝ እና አይመቸኝም እና ከዛ በቀጣይ ሳምንት ቀጠርኩት እና ያ ማለት ሁለት ሰኞ ሁለት ተገናኘን ንግሊቦርና ብኖርም ግን ቦታውን በደንብ አላቅም ነበር ያለካ ሰንሴት ምናምን የሚባሉ ቦታዎች እንደዚህ ፍቅረኛሞች የሚገናኙበት ቦታ ለካ አለ አይደል እኔ አላቅም እሱ ያውቃል አይደል ብቻ ከጓደኞቻችን ጋር እንመጣለ ምናምን ብለ እያወራ ነበር እና ሄደ እዛ አብሮ ይዞኝ ሄደ ከዛ ምንድን ያለኝ እኔ ልብ ውስጥ ያለው አንችም ልብ ውስጥ አለ አይደል አለኝ ወዲያው አዎን ያልኩት እንጂ ይሄ ወድሻለ ወድለ ሁላ አልተባባል በቃ የሚታወቅ ነገር ነው አለምን ምናውረዋል ሌላውናንተውረ ማለትም በጣም እኔ እናሷ ምትፋፍር ነበር ማለትም በይበልጥ እሷ ታፍር ነበር በእድሜም ታናሽ ናት ልጅም ብመስል እና ትፈራለች እሷ ያገኘዋት ቀን ምንድነው አግኝቻት ራሱ በቃ ፍራቻ አለ ውስጧ ስለዚህ በቃ አጭር ቃል አስለጠቀም ከዛ ተገላግለን ከዛ ቦታ እንድንሄድ በቃ እሷም ተጨናንቃለች ምናውረው ርዕስ ደግሞ ከባድ ነው ስለዚህ እኔም ልብ ውስጥ ያለው አንቺም ልብ ውስጥ አለ አደለ በቃ ያልኳት ያችን መልስ እንደትመልስልኝ ከዛ ግን እንትን ነው ብዙ ሰዓ ተባባለከዛ ትንሽ ማውራት ጀመር ምናልባት እኔ እኮ መንፈሳዊ ቦታ ላይ እንደዚያን ነገር ስንጀምር ማይዘርቅ ከሆነ ለሌሎቹ ደግሞ መሰናክል ነው የሚሆ ለዛ ብዬ ነው እስካሁን ራሱን ይዝ ያልኩሽ እና በተቻለን አቅም ሚስጥር እናደርገው ይህንን ናንች በሚኝነት እንደዚህ ፍለፊት ላይ ራሱ አንታይ እኔ እንጃ ይገርመኛል ያን ጊዜ ራሱ እንዴት ነው ያንነቃል ሆ እናም በቃ እንደ ታላቅ ወንድም በደብ መከረኝ ለሚስትር የሚያዘው ለማንም አትናገሪ እንደዚህ ፍለፊት አንታይ ጥሩ አይደለም ብዙ ጊዜ ደግሞ ቤተሰቦች ያኔ ሰዓት ላይ ወላጅን ወደ እንደዚህ መንፈሳዊ ቦታ ላይ የሚልኩት አቲዱ ምንም ማታ ላይ እንደዚህ በጨለማ ተያይዛችሁ እንደዚህ እንደዚህ ያረጋችሁ ዘመር ትምህርት ቤት የሚባል ነገር ልጆች ያበላሽ ነገር ነው ብለው እንደዛ ያስቡ ነበር ያንን ደግሞ እኛ ያን ሰዓት ላይ በጣም ቁጭት ነበረ ያን ማጥፋት ላይ ያለብን በቃ እንደውም ቤተሰብ ሲያመሹ ሴቶች ይዘናቸው ሰብሰብ ብለን ቤታቸው እናደርሳቸዋለን በጣም አስፈሪ ጨለማ ቦታ ላይ ይዘናቸው ይላል እና ያን ነገር ላይ ስለነበረን ያን ደግሞ እኔው እንኳን መፈልገው ያንን ለውጥ መፈልገው እኔም ከጠፋት ሌላ ነገር ነው በለ ከዛ ብዬ በድብቅ አደረግ ነው ከዛ በ አልፎ አልፎ እንገናኛለን ግን ማንም ሳያየን ነው በ1 ቀን አንዴም ሊሆን ይችላል የምንገናኘው ምክንያቱም እዛ የምንገናኘው ሰኞ ማን ነው ማክ ሰኞ አርብ ቅዳሜና ሁድ ነው አደለ እዛ ምንሄደው ማለት ነው ምንሄደው በዛ ሰዓት ያው በአገልግሎት ሰዓት ትገናኛለህ ግዴታ የዛኔ ስለ አገልግሎቱም እናወራለን ሲሸኘኝም እናወራለን ግን ማንም ሰው ያቀ ምክንያቱም እሱ ብቻውን አለ የሚሸኘኝ ሌሎችም ሰዎች ስላሉ ማለት ነው ከዛ ምንድን ነው በየ 1አምስት ቀኑ ነበር የምንገናኘው ስንገናኝ ደግሞ እኔም ለብቻ እሱም ለብቻው ነው ሄደን እዛች ቦታ ላይ ምንገናኘው ምክንያቱም ሰው ማየት የለበትም ሰው አንድ ላይ ካየ እነዚህ ልጆች እያጠፉ ነው ምናምን ነገር ይላል ወንድሚና ወንድሚ ባለቤት አዩኝና እሷን ስታልፍ አዩት በወንድሜ ቤት በረጋ ከሀያ ደቂቃ ምናም በኋላ ቀናናምናንናስታስተዋለችማለትም የነበረበት ጊዜ ጥሩ ስላልነበረ ዛ ብለ ነውና ከዛ ይፋ ያደረግነው መች ነው ለቤት እኔ የሶስተኛ ዓመት የዩኒቨርሲቲ ተማሪ ሆኜ ኦሬዲ ግመረቅ ነው ወደ ሶስተኛ ዓመት ሌድቤቁም ነበረ ከዛ ለእናቴ ነገርኳት እናቴ በቃ በጣም ደስ አላት እንደውም ግቢ እያለው ምንትለኝ ነበር መሰለች ምንትለኛለች እንትን ጓደኛ ጓደኞቼ ጓደኛ ያዙ ምናምን ነገር ብለሽ ቅር እንዳይልሽ ምናምን ነገር ያንችም በጊዜ ይመጣል ተረጋጊ ምናምን አይነት ትለኛለች እና አላወቅሽ ምናምን ላለ ግን ልክ ናቸውም ቤተሰብ ሲያሳድገን እንዴት ነው በቃ ጸልዩ መጀመሪያ ይለናል ይሉናል እና ለራሳችሁ የሚሆነውን ሰው ጸልዩ እግዚአብሔር ወይ ስጠኝ ብላችሁ ጸልዩ ይሉናል እና በጣም ነበር ምጸልየው እኔ በእውነት በጣም ጸል ነበር በጸሎት ነው እሱን ያገኘት ብዬ ነው ማስበው እኔ ማለት ነው እና ደግሞም በቃ ጥሩ ሰው የኔ የምላው ሰው እና ከጀመር ጓደኝነት ከጀመርኩ በኋላ ተቋርጦ ከዛ ሌላ ጓደኝነት መጀመር የሚባለውን ሀሳብ አላስበውም ነበር ከሱ ጋር ስጀምር በቃ ጀመርኩት የማገባው ሰው ነው ብዬ እንደዚህ ማይሆን ከሆነ ባንቀጥለው ይሻላል ምናምን ብለን እንዴት ነው ሌላውም ሰው መማሪያ ለመሆን ምሳሌ ለወጣቶች ለመሆን ምናምን ብለን ነው በቃ የጀመርነው ነው ሪሌሽን ስንጀምር በደንብ አውረተንበት ነው የጀምር ነው እና ለሰውን መሰናክል እንዳንሆን ለታናሾቻችን በቃ ላሉ ለእኛ ኩዮች ለሚሆኑ ሰዎች ምሳሌ ለመሆን ነው መቻል ያለብን በስነስርአት በቃ ይሄ ከትዳር በፊት ራሱ ምንም አይነት ነገር እንዳይኖር ከዛ በስርዓት እንድንጋባ ምናምን ተባብለን ነው የጀምር ነው እና ያን ነገር ስነግራት ለእናቴ በጣም ነበር ደስ ያላት አላማችንን ያለውን ነገር ስነግራት ማለት ነው በጣም ፍርቼ ነበር እኔ የምትገርፈው ይመስሎኝ ነበር ያኔ ስነግራት ስለ ግንኙነታችንና በጣም በቃ ይሄ ነው በቃ አሁን ገና በቃ ልጅ ይነት ነገር በቃ ልክ ነሽ እንደዚህ ነው የሚያሳደኳችው አይነት ነገር አለችኝ እና በጣም ደስ አላት መሽና ታዲያ ሽማግሌ የሚልክ መባል ጀመረ ማለት ነው እና ምን ይባላል እኛ ቤት መሰለ ቀድሞ ነው ሽማግሌ የሚላከው ሽማግሌ ከተላከ ከአንድ ዓመት በኋላ ምናምን ነው የተጋባ ነው ሁላ ማለት ነው ያ ማለት የጭውኝነት ጊዜ ታሳልፋለህ ለትዳር መዘጋጃ ጊዜ ይኖረሃል ማለት ነው ግን መጀመሪያ ለቤተሰብ ማሳወቅ ስታሳውቅ በቃ እሱ የእሷናት ተብሎ ይታወቅ የለ እጩኝነት ጊዜክ ከዛ ማንም ሰው አረ እነዚህ ሰዎች ምንድን ነው ሚልክ የለም ምክንያቱም አንድ ላይ ስትሄድም የጮዋ ነው ተብለ ትከበራል ገባላ ሌላም ሰው አይጠይቅም ደፎ ልጃችሁንም ብሎ ሊጠይቀን አይችልም ስለዚህ ቀድማችሁ አሳውቁና ሽማግል ላክ ተባልኩኝ ሽማግሌ ላክ ያኒ ምንም አልነበረውም ስራ አልነበረውም እኔም ገና ስራ ፈላጊ ነኝ ልክ እንደ ከተመረኩ በኋላ ማለት ነው ዘመዳችን ነበረ ነው ላክ ይባላል አዎ ሽምግልና መልኩና እና በባዶ እላት ነበረ ስቃለችስራ የለኝ ምና ለካሳ እንደዛም ይቻላል ሽማግሌ የላክ ነው የላኩት ለአግባት ሳይሆን ጓደኛ ይናት ማሳወቅ ለቤተሰብ ማሳወቅ ከዛ በኋላ ቤትን ቢመጣ ምንም ማለት አደለም ችግር ይለዘንቢ አይሁን

እዛ ቤተሰብ ላይ ግን እንዲሁ እኛ አካባቢ አለ እንደዚህ በጓደኝነት የመቆየት ጓደኛለትዳር ዝግጅትናቸውአሁን በቀር ጊዜ ይጋባሉና ምንድነው እንድንተዋወቅ ነው የተደረገው በጣም ይገርም ነው እኔ በጣም ነው ደስ ያለኝ ለምን ከዛ በኋላ ከተዋወቅን በኋላ እንደ ቤተሰብ ሆንኩኝ ሄጅ እንደርቤ ኔ ብያት ይዣት ሄዳሉ ሰው እንጋባ ቤት እጅ ሄዳለው ቤትሄድ ማማከር ያለበትን ነገር ያማከራል አባቴን ከእናቴ ጋር ይማከራል ስለሰርጉ ይማከራሉ እንዴት እናድርግ እንደዚህ እናርግግንሆናእሳችንን ያውቁታል አሁን እኔም ስራ እንደሌለኝ እሱም ስራ እንደሌለው ያውቃሉ እኛ ቤት ሽማግሌ ሲመጣ ምን አለው አልተባለም? እምነቱ ተጠየቀ ሃይማኖት ተጠየቀ ከዛ ስራ አለው አልተባለም አለ ምንም አልተባለም በቃ ወጣ ግን በቃ ምክንያቱም እነሱም ያሳለፉት ነገር አለ እናትና አባት ያሳለፉት ነገር አለ ምንም ሳይኖራቸው ከባዶ ተነስተው አሁን ጥሩ ደረጃ ነው ያሉት እና ምንም ሳይኖራቸውም በራሳቸው እርስ በርስ እየሰሩ ማደግ ይችላሉ ብለው አምነውብን ነው እንጂ አለው ምናምን አልተባለም ነበር የዛኒም እና ተረዳርተን እንድናድግ ነው የፈለጉት እና እሱም ወጣት መሆኑ በቃላ በእድሜ እንትን ማለታችን እንደዚህ መሆናችን አሪፍ ነው ተጋግዛችሁ ታድጋላችሁ የሚለውን ነገር አምነውበት ነው የፈቀዱልን እና ደስ ይላል እኔም ጊዜ ያገኘው የአንድ ዓመት ምናምን ከዘ በኋላ ስራ ጀመርኩ ማለትም አንዳንድ የኮንትራት ስራዎች ሰራ ነበረ እና በስራ ራሱ እንድበረታ ሁን ማለትም ትዳር ሳስበው ገባ ነው ምናምን ነገር ሲመጣ በቃ ስራ መስራት እንዳለብህ በቃ መጠንከር እንዳለብህ የሆነ ሞራ ለራሱ ይሰጣል ያነሳሳል ምንም ትዳር ከሌለ አሁን በላጤነት ላይ ክለ ሲ አቦ ቤት ማዘር ቤት ገብቼ ብተኛስ ምናምን ትላለ ለምንድን ነው ምናምን ለአንድ ነፍሲ ምናም ብለ ስራውን ትታቆማለ የሆነ ነገር ሲናገሩ ራሱ ስራ ቦታ ትተውት ሄዳለን ግን የሆነ አላማ ካለህ እንደዚህ ትዳር ካሰብክ ጠንካራ ያደረጋል እና እኔ እንዲሁም ያንስም ጊዜ ትዚ ሚለኝ በቃ በቃ አይመቸኝም ምና ምላቸውን ስራዎች ሰራ ነበር በጣም ፊልድ ስራ ስራ ስላበቃ እንደዚህ እንዲ አይነት ቦታ ሄዳለ አረ ሄዳለሁ ምን ችግር አለና እጅ ሰዶች ይመለሳለሁ ያ አሪፍ ነው ምንድነው በቃ ከቤተሰብ ጋር ጋ ነገር አሪፍ ነበረ እና ደግሞ እሱ እኔ የነበርኩት ያው ስራ ለመፈለግ እዚህ አዲስ አበባ ነበር የመጣሁት እና እሱ ደግሞ እዛ ነበረ በፊትም ያው በጓደኝነት እያለን በጣም እንት በርቀት ነበረ እኔ ለክረም ቃ ሲያልቅ አመቱ ሲያልቅ ሲያልቅ ነው የምመለሰው የዛኔ ነው የምንገናኘው አስብ ብዙን ጊዜ የምናሳልፈው በምንድነው ስልክ በመደዋወል ነውእና ግን አጠገብ ያለን እንዲመስለኝ አድርጎኝ ነበር ይዛኔ የፍቅር ጊዜያችን ስናነሳው ደግሞ ፈተናን አለው በጣምጣምሩቅ ነው አሁን ጎንደር እና በጣም ሩቅ ነውእና ስለዚህ እኔ ስጨርስ አመቱን ስጨርስ ብቻ ነው የሚመጣ ወደ ቤት ከዛ በስልክ አብሮኝ እንዳለ አድርጎ ነበረ ይደውልኛል ሁሌ በሰአቱ ይደውልኛልእና ያን ጊዜ አለ ያን ጊዜ አሁንም ልንደግመው ነው ሰው አንተ መምጣት አለብህ ወደዚህ ስራ ትተ ቢሆን እዚህ ስራ እንፈልጋለን ከዛ ያን ስራ ተው እዚህ መጣ ከዛ እዚህ ሲመጣ እሱ ያው ስራ እየፈለገ ነው እኔ እኔ በሁለት ሺ ብር የሆነ ሴልስ ተቀጥሬ እየሰራው ነው እዚ ከዛ አጎቴ ጋር ነበር የምኖረው እሱ ሲመጣ የሆኝ ቤት ማለት ነው እና እሱም ምንም ስራ የለው እኔም በሁለት ሺ ብር የአንድ ሺ ሰባ መቶ ብር ቤት ትንጥ ቤት ተከራይተ ከዛ መኖር ጀመርም ማለት ነው ከዛ በጣም ብዙ ፈተና ነበረው ያው ቤተሰብም ስለሚያቅ ትንሽም ቢረዳል ግን በጣም ፈተና ነበረው እሱ ስራ ሳይኖረው ቤት ቁጭ ብሎ አብስሎ የሚጠብቀኝ እሱ ነበረ ምናምን እኔን እየወጥጅ የመጣው ይሄዳል ኢንተርቪው ያደርጋል አይጠሩትም ምናምን ከዛ ሰርጋችን ደረሰ የተቆረጠበት ቀን ሰርግ ደረሰ ሁለት ስንት ነበር አስራ ሶስት ነው ሁለተስራሶስት ጥር ብለ ደረሰ ለዛ ደግሞ መዘጋጀት አለብን እና ሰርጋችን አንድ ወር ሲቀረው እሱ ስራ አገኝ ከዛ በፊት ያወጣናቸው ወጪዎች ነበሩ ብዙ ወጪዎች ለሰርግ ፎቶ መነሻ ለምን ለምን ብቻ እዛ ስትሄድ ስጦታ ጥሎች ና የሚባል ነገር አለ ለሱ ዝግጅት እንዳለ በቃ ብራችንን ጨርሰን እኔም ብር የለኝም እሱም ብር የለውም ጭራሽ ለመጋባት ሌላ ጭቅጭቁ ስገባል ማለት በቃ ቢቀርስ ስንቴ ምናምን አይነት ነገር ማለት ነው እና ቤትም አንነገር ናቸውም እንደዚህ አይነት ጭቅጭቅ እንዳለን ከዛ ግን ልክ በጣም እንጨቃጨቅ ነበረ በቃ እንዴ ሰው ለመጋባት ይጣላል እንዲሁላ እንደ በቃ ነገ ሰርጋችን ራሱ ማታ ላይ በጣም ነበር ለአርብ ለት ምናምን አካባቢ ያልተሟላ ምናምንያ ጭቅጭቅ ምናምን ቀት ጋር መጣላት ከቤተሰብ ጋር ምናምን በጣም ጭቅጭቅ ነበረው እና ማለትም ሲያልፍ ግን የሆነ ጭንቀቱ ነው ይመስለኛል ያሳለፍ ነው ጭንቀት በጣም ብዙ ጭንቀት ነበር ለሰርግ ዝግጅት ተብሎ ማለት ነው እና እኛ እዛ ጋ ሄደን ሰርጉን መታደም ነው ከዛ የሚሰጠውን ስጦታ መስጠት ነው ፎቶ መነሳት ምናምን የሚባሉ ነገሮችን ደግሞ ሌሎች ውጭዎች ደግሞ እዚህ ነው እያወጣን የነበረው እጃችን ለምንም ምንም ብር ሳይኖር ወያንተ ቀርመ ትሄድና ኔ ከስብዬ ብዬ ልምጠውላ እንዲህ ምናምን ተባብለን ነበርላ ያው የቤክራ ለዚህ ከዛ በቃ ብዙ ወጪዎች ነበሩጥቃቅ የሚባል በጣም ሰርግ ላይ በጣም ብዙ ጭ ይላል ግን በጣም ጀግና ናቸው አሁን ላይ በተለይ በዚህ ጊዜ የሚያገቡ ሰዎች ደጋሳ እ ልጠይቅ እንጂ እኛ እንደሁም ቀድመን ነበር የተዘጋጀ ነው አስብ ከአመት በፊት ሽምግልና ካለቀ በኋላ ነው በቃ እንዳይ ከብደን እያንን ትንሽ ትንሽ እንትን እያልን የነበረው ከዛ ግን ወደ መጨረሻው ሲመጣ ነገሮች በጣም በቃ እየተደራረቡ መጡና ወደ ጭቅጭቁ ገባን ማለት ነው ከዛ ግን መልሰን ተጣልተን ከዛ መልሰን ወዲያው እንታረቃለን ምናምን ከዛ በቃ ይሄን ሁሉ ነገር በቃ ላይሆንም እኮ ይችላል ሊሆንም ይችላል በቃ እንርሳው ምናምን ተባብለን ወደ ሳቃችን ወደ ጨዋታችን እንሄዳለን ከዛ ስራ አገኘክ አንድ ወር ሲቀረው ስራ ገኘ

ፎቶ ምናምን ሰውራት ሰ ቴንኪዩ ካርድ ምናምን የት ነው አሪፍ ምናምን ቆንጆ መቀነስ የሚል ዋጋ ማሪፍ የሆነ ቬሎ ለመከራየት ምናምን ብዬ ደዋውላሉ ምንድነው ምና ምንድነው ግራ ገባት የሆነ ሰዓት ላይ እንደውም ፎቶ አጋጣሚ ዴስክቶፕ ላይ አየች መሰለኝ እንዲህ ምንም ሽራጋ ተነስቶ ነው ምናም በላ አየችው እና አሁን ድረስ ታስተውሰዋለች እኔ አልመሰልኳትም ያን ፎቶ ማለት ነው አላመነችው አንድ ወሬ ስለሆነ ሽራናት ምናምን ከማንጋን የተነሳው በላ እንግዲህ እኔ እኔ መሆኔን አንድ ወሬ ስለሆነ አልገመተች እንዲ ላገባ ኮ ነው እን ደብዳቤ ይሰጣቸው ራሱ ገረማቸው በአንድ ወር ሰርግ በቃ የሚገርም ደብዳቤ ነው ጽፌ ራሱ ለስራ ቦታ የሰጠዋቸው በአንዶር አይፈቅዱልኝ ሆን ና ብዬ ማለት ስራ በገባ በአንዶሪ ለጋ ብቻ ያውም ከሳምንት ምናም ወደ ቀን ማስፈቀድ ይከብዳል በጣም ከዛ እንደዛ አስፈቀድን ያው ብዙ ጭንቀቶች ቢኖሩ ከሰርጉ በኋላ ግን በቃ አሪፍ ሆነለን ብዙ ጭንቀት ቢኖረውም ከሰርጉ በኋላ ሙሉ በሙሉ ሆነ የሆነ ሸክ የሚቀለለን ተነሳለን ሚያጨናነቀን ለካ አዲስ ሉን ነው በቃ ማለትም ይሄ ጋብቻ የሚለ ሰርግ የሚለውን ነገር ምንም አናቀውም የሄደን ድግስ መብላት ወይ ደግሞ መታደም እንጂ እና ጓደኞች የራሱ ቢቀርስ ምናምን ያልኩበት ጊዜ ያለ ይሄ ስርግ ነገር ቢቀርስ ምንድን ነው ተርጉሙ ምንድን ነው ለቤተሰብ ደግሞ እኔ መጀመሪያ ልጅ ስለሆንኩኝ በቃ ግዴታ በደንብ ቃ ድል ተደርጎን መደገስ ያለበት እንዲያድርጊ በቬሎ ተነሺ ምናም ምናምን ብላኛለች እናቴ እና ቬሎ ያኔ ስንፈልግ ትዚህ ልሃል እንደ ሆኖ መገናኛ ነው እና የቬሎ ቤቱን ሊዘጋው ነበረ እና በ1500 ብር ቬሎ አገኘሁኝ ለዛጋውነው ከዛ ወይኔ ድለኛ ነ ብዬ ነውእና ፈለጋችሁ ከፈለጋችሁ መግዛትም ምትችላለች እያንዳንዳች ምረጥ ሆና ቢሉ ቸረ እና ግን እግዚአብሔር ችግራችንን አይቶ ለሁሉም ነገር መፍትሄ ሰጥቶናል በቃ የእግዚአብሔርን ተአምር ያየሁበት የዛኔ ነው ማለት በቃ እንደዚህ በቃ ያቅተናል ስንል የሆነ ነገር የሆነ ወይ በቅናሽ ምናምን እናገኛለን ፎቶ ራሱ ለፎቶ ራሱ ብዙ ጫላወጣ ነው ፎቶን ሙሉ ፎቶችንም የመስክ ፎቶ የስቱዲዮ ፎቶ ጓደኞች ነበረ የሰሩልን ሙሉን በቃ እና በጣም የሆነ ነገር ያዘጋጅልናል እግዚአብሔር የሆን ነገር ስንል የሆን ነገር ያዘጋጅልናል እና እግዚአብሔር በህይወታችን በጣም ብዙ ነገር ነው ያደረገልን በእውነት እና እግዚአብሔር መስገን እስካሁን እንግዲህ በተዳር አብራን የሶስት ዓመት ሊሆነን ነው እግዚአብሔር ልጅም ሰጥቶናል አሁን ሁለት ዓመቱ አካበርንለት ጥቅምት ያዘጠኝ እግዚአብሔር መስገን ስለ ሁሉም ነገር ማለት እኛ እንዳሰብ ነው ሳይሆን እሱ ነው እሱ ነው እያኖረን ያለነው ያለው እኛም ብትሰራ የሆነ የሆን ነገር ሲነሳህም ሲሰጥህም እግዚአብሔር ለምክንያት ነው እና በሱን ያለ ነው አሁንም አሁን እያወራችሁ እንደነበረው ሰዎች ወደ ትዳር በተለይ ደግሞ ወጣቶች ላይ ወደ ትዳር ምናም ነገር ሊገቡ ሲሉ እንዲሁም አንዳንዴ ፍቅርና ገንዘብ ተብሎ ራሱ ሚዛን ላይ ተቀምጦ ለክርክር ይቀርባል እናንተ ደግሞ እያወራችሁኝ ያላችሁት የሆነ ፍቅሩ የሆነ ጥሩ ስለነበር ነገር በከበዳችሁ ጊዜ ሲያሳልፋችሁ አይነት ነገር ነበ ለትዳር ወይ ደግሞ ወደ ትዳር ለመግባት ምናምን ገንዘብ ምን ያህል እንትን ነው ብላችሁ ታስባላችሁ ምን ማለትም ገንዘብ ለትዳር ያስፈልጋል ማለትም ያለ ገንዘብ ማለትም ትዳር ሲመሰረት ያው ፍቅር ሁለቱን አንድ የሚያረጋቸው ነገር ነው ግን ከዚ ውጭ ደግሞ አብሮ ለመኖር ገንዘብ ያስፈልጋል በትንሹ ከቤት ክራይ አንፃር አሁን ምናልባት እኔም እሷም ትዳር ውስጥ ቤተሰቦቻችን ጋር ነበረን የክራ ውጭ አይኖርብን ማለት ነው ከዛ አንጻር ቤት ለመካሄድ ገንዘብ ያስፈልጋል የተለያዩ ነገሮች ለቤት ቪዛዎች ለቤት ብዙ ነገሮች ያስፈልጋሉ ገንዘብ ነገር ግን ገንዘቡ ሲመጣ ነው ገንዘቡ ሲኖረኝ ነው ትዳርን ወይም ደግሞ ትዳር ወደ ትዳር ምገባ ብለው የሚያስቡ ሰዎች ግን እኔ ትክል ናቸው ብዬ አላስብም። ለምን መጀመሪያ ፍቅሩ ካለ ከትንሽ መጀመር ይቻላል አንዳንዴ ቤት ኖሮኝ ገንዘቡ ይምጣና ቤት ገዝቼ ሳገባ ሚስቴነማ በኪራ ቤት አላኖራት ለራሴን ቤት ገዝቼ ነው ብለው ያስቡ አሉ ቻሌንጆችን ማለፍ ግዴታ ነው ግዴታ ነው እንዴ የሆነ ደስ ይላል አንዴ በፍራሽ ላይ ሆነች በሰኔል ላይ ሆ ነገር ጀመረ ፍቅርን ትዳርህን ከዛ ቀስ እያልክ ደግሞ አሪፍ አሪፍ ነገር ላይ ማግኘቱ ያራሱ ፍቅርህንም በጣም ነው የሚያጠናክረው እኛ ኮ በፍራሽ ነበርን መጀመሪያ አልጋ አልነበረንም ምንም አልነበረንም በቃ በአጠቃላይ በጣም እንዴት ነው አራት በአራት ማቶን ቤት ውስጥ ነበረን ከዛ ግን እያለ እያለ አሁንም ለውጡ እየመጣ ነው የሚሄደው እና ግዴታ ደግሞ ብር አስፈላጊ ነው ማለት አይደለም ያስፈልጋል ግን በቃ ትንሽም ትሁን ባለው ነገር ይሄ ያስፈልጋል ሲባል በጣም ብዙ ብር ያስፈልጋል አይደለም በቃ በቂ መኖሪያ ካለ ያስፈልጋል ማለት ትዳር በቂ ነው ፍቅር ፍቅር ራሱ በቂ ነገር ነው በቃ ሰው ነን አደለ ወጣቶች ነን ሙሉ አካል አለን አደለ መስራት ከቻልን በቃ እኛ ሀብታሞች ነን እኮ እኛ ራሳችን እንደ ሀብታም ነው የምናየው ገባ አደለ ጤነኞች ነን እየሰራን ነው ስለዚህ እግዚአብሔር እሱ በፈቀደው መንገድ እያኖረን ነው ይሁን ነገር ስናጣም ስናገኝም በ እግዚአብሔር ይመስገን አሁንም አለን ስናጣም አሁ አለን እሱ ይሰጠናል ስናገኝም ተመስገን በቃ እና ያ ነገር ፍቅርህን ያጠነክራል እምነትህን ያጠነክራል እኛ አሁን የእግዚአብሔርን ተምራት እያየን ነው የመጣ ነው በቃ ይሁን ነገር ስናጣ ይሁን በአንድ በኩል ሲሸፍንልን እናያለን ግን ቁጭ ብለን እኳ አይደለም እየሰራን ነው ግዴታ መስራት ደግሞ ግድ ነው ሰው አለ ለመኖር ይሰራል ለምንድን ነው አዳም ጥረህ ብላ የተባለው በቀኛም ጥረን ግረን እየበላን ነው ስለዚህ አንድ ወጣት ሊያገባ ሲያስብ ወይም አንዲት ወጣት ልታገባ ስታስብ እየሰራች ነው እንጂ ቁጭ ብላ ቤት ውስጥ እንትን እያለች የተዝናናች ምናምን ይሄ አለም ትዳር መስራት አለባቸው ሁለቱ? ለመኖር የሚያስፈልጋቸውን ደረጃ ማለት ነው በቃ ለዚህ ለዚህ ያስፈልገኛል ይሄ በቃ ለሚያስፈልጋቸው ነገሮች መስራት አለባቸው በቃ ቁጭ ማለት የለባቸው ከሰሩ ደግሞ ምንም ችግር አይመጣም ማለት ነው ብዙ ነገሮች እኛ አሳልፈናል ይሄ በቃ ስራን በማጣት ስራ በመፈለግ ዙሪያ ከዛ ብርን በማጣት ምናምን ግን በሁለቱም የተደሰትን ነበረ እሱ ብር ሳይኖረው እኔም ብር ሳይኖረን ራት ሳንበላ ምናምን ያሳለፍንባቸው ብዙ ጊዜ ራሳቸ አሉ ግን ኖርማል ናቸው ለኛ እኔ አሁን ራት ሳልበላ የወልኩበት ጊዜ አልነበረም ቤተሰቦች ጋያለው በጣም በድሎት ነበር ሳድግ ነበረው ከዛ ግን ትዳርጋ ሲመጣ ግቢም ገብቼ ብዙ ነገር አሳልፍ ያለሁኝ ሆነ ረሃቡን እንትኑን ስታየው ጥሩ ነው በቃ ሁሉም ነገር ማየት ጥሩ ነው በነገራችን ላይ ሁሉም ነገር ተደላድሎ ምናምን አይጠብቁት እንደዛ ቀስ እያለ የሚመጣ ነገር ነው እድገት ሀብትም ቀስ እያለ የሚመጣ ነገር ነው እና ደግሞ ግን ስሩ ፕሮሰስ የሆንና አንድ በአንድ የሆን ነገር ሲሰጥ ልዩነት አለው አይደለ ታጣጥመዋለ ኩ ቀስ እያለ ሲመጣ እና እሱ ደስ ይላል እንደዛ መሆኑ እና ይሄ በፍቅር ህይወት ያሉ ወጣቶች ወደ ትዳር ሲገቡ በጣም ይለይባቸዋል የትዳሩ ህይወት እንደሚያስቡት አይወላቸውም አሁን እንደማስበ ሌላ ሌላ ላይፍ ነው ገብቷል ግን ያን መቀበል ነው ትልቁ ነገር አይቀበሉትም ከዛ ምናም ብለው ወዲያው ከትዳር ለመወጣደፍሄሄሁን አሁን ለምሳሌ በባህሪ በራሱ ባህሪ እኔና እሷ በፍቅር እያለን ምናልባት እንዳልኩ በአመት ነው የምንገናኘው ዛችን ያችን ጊዜ በተቻለን አቅም በፍቅር በተቻለን እንደ የሆነ ጸፊት ራሱ ማለት ቆየ ምናምን ቀጥሬሽ እንኳን ለማለት ለምን ያቺ ያለችን ትንሽ ናት ያን ለመጠቀም ከዛ ወለት ዳር ስትገባ ደግሞ ላሌላ ማለትም የውስጥ ባህሪዋ የደበቀችው ባህሪዋ ይወጣል እኔም የደበኩት ባህር ይወጣል የሆነ ቁጡነት ይወጣል እሷም ግትርን ባመነችው ነገር ምናምን እንዲ አንቺ ልጅ እንድዚህ እንዴ ናምን ላት አለ አዎ ምናምንትቀበለዋልረጋጋለዳርም ይሄን ነገር አለው አብረ ነው አመት ውሎህ ውሎ አብረ ነው ስለዚህ የተደበቁ ባህርያቶች ይወጣሉ ቤት ውስጥ ላይ የሆነ የሚያበሽቅ ነገር ምናምን እሷም አታቀ ሆነ ቤት ውስጥ የሆነ ነገር ተደፍት ወይ ደሞ የሆነ ነገር አይተ የሚያበሳጭ ነገር ሊሆን አታቆም እሷ

ከነ መጥፎ ነገራችን ከነጥሩ ከነ ሁሉ ነገራችን ነው የምንዋደደው እንዴት ዳር ሲጀመር ማለትም ጸብኮ ይኖራል በትዳር ውስጥ መጣላት ይኖራል ግን እኛ አሁን አናሳደርም ጸብን ደስ የሚለው ካሳደር ነው ከባድ ነው የሚሆነው አንድ ለሊት ካሳደር ነው ትንሽ ጠንክር ሊሆን ይችላል ማደር የለበትም ብለን ነው ምናምነውአይደገኛ ነው ተጣልማታ ላይ በደብ ከተነው መተኛ ማን አሁን ለምሳሌ ወጣቶች ላይ ሪሌሽንሽፕ ውስጥ ተኮኖ ምናምን ሰዎች እንትን ይላሉ ማለት ካፕል ምናምን ከሆኑ ማሳደር የለብንም ምናም ብለው እንትን ይላሉ ከዛ በኋላ ግን ነገሮች አንዳንድ ቢ የሚከብዱ ጊዜያቶች ይመጣሉ እነሱን ነገሮች እናንተ ቤት እንዴት ሶልቭ ተደረገ ማለት አሁን ለምሳሌ አናሳድርም ብላቸው አምናቸኋል ማን ተሸናፊ ሆናለሽ ለምሳሌ አንዳችን ከሁለታቻ አንዳችን እንሸነፋለን እኔ በጣም ስሜቴን በደንብ ተናጋሪ ነ የምደብቀው ስሜት የለም እሱ ደግሞ ትንሽ ቃ ሀይል ሊደብራ ትችላል ይሄን ነገር አልናገርም ብሎ የሚደብቀው ነገር አለና እኔ ደግሞ እረደዋለሁ ስሜቱን ባይነግረኝም እረደዋለሁ እኔ ደግሞ ተናጋሪ ነኝ ማለት ተናገሪ ብለኝ አደለም ዝም ብዬ እናገራለሁ ስሜቴን እና በማልቀስ ጀምሬ እንግዲህ ሳለቅስ ነው የሚወጣልኝ አልቅሼም ቢሆን ነግረው አለሁኝ ከዛ በቃ የከፋኝን ነገር እንዲያስተካክል እንደዚህ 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 ምናምን ከዛ ብሎ ተረጋግተን ከዛ በኋላ እናወራለን እንዴት ነው የውስጥህን አሁን ለምሳሌ ብዙ ሰዎች ይደባበቃሉ ይሄ መደባበቅ ይሄ ስሜትን መደበቅ የሚባሉት ነገሮች መጥፎ ናቸው ይሄ ነገር በቃ ብዬ ዝርዝር ዝርዝር አድርጌ ነው በቃ ምነግረው ያን ነገር በጣም ስሜቴን እንዲረዳኝ አድርጌ ማለት ነውእና እሱም እንዲነግረኝ አድርጓለሁ እሱም ይነግረኛል ስሜት በመነጋገር በቃ መጥፎ የተሰማኝን ስሜት እንዲስታረግ እኮ እንደዚህ ከፍቶኛል እንዲኮ ማለት አልነበረ ብህም እንዲ እንዲስትል እንዲ እያ መሰለኝ ነው መሰለኝ እንደዚህ እኮ መስሎኝ ነው ከሚለው ጀምሮ ማለት ነው እና እንዲስትለኝ እንዲመሰለኝ እና እንደዚህ ከፋኝ ግን እኮ እኔ እንደዚህ እኮ አስቤ ያለም እንደዚህ ያልኩት የሚለውን ነገር ደግሞ እሱ ያስረደኛል እና ብዙ ነገራችን አውርተን ነው መንፈተው ለወንድና ለሴት ግን እሱ ነገር ይለያያላ እኔ ወንድ ልጅ እንዲሁም እኔ ጥብ ቤተኛ እንድናወራው እንዲሆን ትገፋፋኛለች እኔ እንደምንም ብዬ መተኛት ነው በቃ ማታ ላይ በተለይ ከሆነ እዛ ጠዋት ላይ ማለትም አንዳንድ ጊዜ ተጣልተን ምን ብለን ምናምን የሆነ ጊዜ ተኝቻለሁ ታላ በቃ ከዛ ጠዋ ተነስታ አባት ትላንትና እሱ እኮ ትላንት አልፋል ምናም ብዬ ያኮ ትላንት ዛሬ እኮ ነው ያለፈ ትላንት በ አሁን ዛሬ ላይ ብያት የነበረ ጭቅጭቅ ነበረ ነበረ ዛሬ ግን በቃ አዲስ ቀን ነው ተረሳ በቃ ያናደርሽኝን ነገር እኔ ቅርታ ለመጠየቅ ጠዋትንትስል በእተኛ እና ወንዶች ብዙ ጊዜ ነት ነው እንዳልከው እኔ ዝም ማለትና መተኛት ማታ ላይ ከሆነ ማሳደር ማለትም ጸጥጸጥ ቃል ሳናወጣ ሳለናገርሽ በቃ ይቅር ነገ እናውረውላት ለምን ንዴት በጣም ግሉ አንድ ማለትም የሚያስቀይም ነገር ትዳርህ ላይ የሚጎዳ ነገር ልታደርግ ትችላለ በንዴት ያን ብዬ ነው እኔ በቃ ዝም ብለን ነገ ብለንን ነደርና በ ነገንእንደም ገፋለሁ ነገይጣለለለውጥ ሲለኝ ማለት ነው ይበኋላ እኔ ደግሞ በተፈጥሮ በጣም እንደዚህ በቃ ዝም ማለት እና የሆነ ሰዎች የሚያስቀይሙኝ አደለም ትዳር ላይ ዝም ብዬ ነው ማልፈው መናገር አልችልም ድንገት አንዳንድ ጊዜ ከወት ከተናገርኩኝ መጥፉ ቃላት አንዳንድ ጊዜ ምንድነው ዝም የሚል ሰው ሲናገር አንተ እንደዚህ ያልካል ምናምን ሚል ሰው አለ ያንፈረዋል ትዳሪም ላይ ዝም ብለህ የሆነ ነገር ቃል ስትጥል ያቃል ምናልባት የሚጎዳት የሚሰብራት ቢሆን በነዴት ውስጥ

ትንንሽ ነገሮች ናቸው የሚያጨቃጭቁ ትዳር ላይ ሁሉ ጊዜም ትዳር ሁሌ እንትን የለም ሁሌ ደስታ የለም ሁሌም ደግሞ መጣላት የለም ያን ነገር አምነውበት ሊገቡ ጥሩ ነውጨቃደስ ይለኛልስንጨቃጭ ቅጭ ከሌለ ይነፍገኛል ምናምን ተልጅ የመል ያመል ምናምን ላ ዝመጣ ፊቴን ሲያው ራሱ ይዝናና ለዛ እና ኖርማል ነው እንዲህ መጨቃጨቅ ምናም አንዱ ፓርቱ ነ የትዳር ውስጥ አለማያዝናናው ሰው አለ አሁንሶሻል ሚዲያ ላይ ምናም ሲያዩን ምናም እንደዚህ ማለትም በፕራንክም በምንም ሲያዩ ስንሰራ ምናም በቃ ማለትም ሁልጊዜ እንደተፋቀር ሁልጊዜ ምናምን የለም ትዳር ውስጥ ማለትም ሁልጊዜ የፍቀር ፍቀር የፍቀር ህይወት ሁልጊዜ አይኖርም ጭቅጭቅ አለ ጸብ አለ ግን ምን ፈታው ነው እና ያ አለ ጭቅጭቅ ነው ወደ ትዳር ላይ ለሚገቡት ይኖራል እና ትዳር ላይ ምላሉት እንደዚህ በ ቀለበህይወት ራሱ አይ ትዳር ውስጥ እንኳን ባትኖር በህይወት ደስታም ሀዘንም ያጋጠመል አደለ አንዱ አካል ነው ብሎ ይግቡበት ልጅ አላችሁ ልጅ በወጣትነት ልጅ ሲኖር ምናምን ነገር ምናልባት አንዳንድ ካፕሎች ምናልባት ልጅ ያቆያሉ ምናም ነገር ትንሽ የራሳችንን ኳሊቲ ታይም አሳልፈን ምናም ምናም ነገር ይህን ያል ጊዜ እንስጠው ብለው እንትን ይላሉ ከዛ በኋላ ደግሞ አንዳንድ ሰው ደግሞ እንደናንተ በልጅ ይል አያስበውም ልጁን መውለዱን ይፈልገዋል ማለት እና ቆይ ምናን የሚለውን ነገር አያስብም ይወልዳልና በዛን ጊዜ አሁን ላይ የነበራችሁን ፍቅር ከዛ ጊዜ የነበራችሁን ጊዜ ላይክ ከልጅ በፊት የነበረውን ጊዜ የሚጎዳ የፍቅር ጊዜ ያላቸው አሁን ልክ ሰዎች አሁን ቅድም እንዳልኩች ምናምንገር የፍቅር ጊዜያችንን እንዳይሻማ የሚል ነው አይደል አንዳንድ ምክንያቶችን የሚሰማው እናንተ ጋር እንዴት ነው የሚቀየር ነገር አለው የሚቀየር ፍቅር አለ ማለት ዳይቨርት የሚያደርግ ወደ ልጅ ብቻ የሚሆን ፍቅር የለም ተጨራሽ የለም። መተሳሰቡ ይሄ አሁን ሲወጣ አይ እንደዚህ ከዋልም እንደዚህ ልበስ እንዲሁን እንዲሁን ምናምን ማለቱ አይቀርም እኔ ልጄን እንደት ነው አለ ልጅ አለኝ አለ ግን የመጀመሪያ ልጄ እሱ ነው እንደ ልጅም ነው እሱም ይለኛል ከልጅ እኩል እሱንም በደንብ እንከባከበዋለሁኝ እንጂ አረ ልጅ ምንም እንትን የለ እኛ ደግሞ ቶሎ ነበረ እኔ የሚያረገስኩትና ያው እናቴ ያው ልጅ በልጅነት ጥሩ ነው ምናም ትለኛለጅና ልክ በቃ እናገባው በጣይ አትቆዩ ሺ ምናምን ይላል አረለ ወላድ ሰው ግን ሁሉም እንትን ላይ በብዛት ቆዩ ነው የሚወልድም ላይ ቆይ አበሻ ትንሽ ይላልአሁን ከመጣም በኋላ ድጋም ምናምን ይባል ነገር አለ እኔ ሳገባ ቤተሰብ በጣም እንትን ያለኝ ሰው አለ ማለት እንዴት ወደ ተዳር ለምን ደሚሄልት በዚህ ድሜው ገና አደለ እንዴ ለምን ወደ ተዳር እንዴት ይሻላችሁ ቤተሰብን ምናም ብሎ መጥቶ እሷንም እንደዛው ገና ህፃን ልጅ አደለች እንዴ ከዛ እኔ ድቁሬ እንዴት ነው ልጅ ማለት ምንድን ነው እንዴት ነው ቆይ የሚያስቡት ቤተሰብ ብዬ አውርተን ነበር እና ገና ትዳር ስናገባ ስንጋባ ማለት ነው ብዙ ፈተናዎች አሉ ከቤተሰብም ከዘመድም ማለት ገና ናቸው አርግዛበት ይሆን እንዴ ምናልባት አይታወቅም እኮ ይዘንድሮ ልጆች ምናምን እንደዛ ሁላ ጓደኞች ሳይቀር አርግዛ ሊሆን ይችላል በ በዚህ ሰዓት ምናምን ይሄን ያህል ምናምን የረባ ስራ የሰራ ምናምን በምን ሊያኖራት ነው ስለዚህ አርግዛ ስለሆነ በቃ ጭንቁስ ገብቶ ነው ይሄ ልጅ ምናምን እኛ በዛን ሰዓት ላይ ስለ ልጅ ማሰብ ቀርቶ የሰርጋችን እንትን ላይ ነን እና ሰዎች ብዙ ነገር ያወራሉ ስታገባም ልስትወልድም ደግሞ ቀፈጥ ነዋል ትንሽ ብትረጋጉ በቃ ትንሽ ነገር ብትይዙ ትንሽ ነገር በቃ የራሳችሁ ነገር እኛ የራሳችን ነገር ስንይዝ ከሁለት አንዳችን እስ በንኖርስ ማንም ፈጣሪ አለ ያቃል ነገን ማን ያውቃል እና ሰዎች ለአንድ ጊዜ ረጅም ጊዜ እቅድ ያቅዳሉ በዚህ የዛሬ አስ ዓመት እንደዚህ ያደርግ የዛሬ አምስት ዓመት የራሴ ቤት ኖሩኝ ምናምን ይላሉ እና ነገ ነገ እንደማስታወሻሳትዝ እንትም ማለቱ ከባድ ነው ብዬ ነው ማስበው እንደኛም ማስተሳሰብ ማለት ነው ጓደኞች ያጋጥመ የዛሬ አምስት ዓመት ስድስት ዓመት አገባሉ ከባድ ኮ ነው ማለትም እንዴት ነው አንተ የዛሬ ስድስት ዓመት እንደሚያገባ እንደሚኖራም አምነዋል አውቋል ማለት ነው ያሱ ነገ መኖራችን እኳ እናቅም አደለ ስለዚህ ዛሬን ነው መጠቀም ያለብን ፍቃችንንም ዛሬ መውለድ ካለብንም በቃ እኔ በጊዜ ቢሆን ባይኔ ማለትም ሁሉ ነገር በጊዜ ቢሆን መልካም ነው እንቆይ የሚሉ ሰዎች ይሻማብኛል ልጅ በወልድ ትዳሬን ይሻማብኛል የትዳር አንድ አካል እኮ ነው አደለ እንዴ ልጅ እንዴ እንዴት ነው ልጅ የትዳሬን ይሻማብኛል ማለት እኔ ይገባኝም ማለት በጣም እንትን መሆን ነው በጣም ሰልፊ መሆን ነው ራስን እንደ አንዳንድ አውሮፓና አውሮፓ ላይ አይተላ አለ ሲንገል ምናምን እያሉ ሲንግል ማም ሲንግል ላ ነገር ልጅ ነገር አለ እና ወልደው በጣም በቃ እኔ ብቻ የማሳድገው አይነት በቃ አንዳንዱ ደግሞ ማያገቡ አሉ ማያገቡ ከነ ራሳቸውን ብቻ በመውደድ ሲንግል ላይፍ ለምን ሲወልድ በጣም ብዙ ነገር የሚማጠው ብለው ጭራሽ እንደዚህ አይነት የማይፈልጉ ነገር አሉና እኔ ያው ትክክልናቸው ብያላስ ወደ ምድር ከመጣን አይቀር ስንመጣ ማለት የተባልነው ነገር አለ ብዙ ተባዙ አለምን ሙላት የሚባል ነገር አለ እና ደግሞ የመጋባቱም አንዱ አላማ ይሄ ነው አደለ ዘርን ለመተካት ነው ስለዚህ ግዴታ ነው ዘርን መተካት ያንም ግን የሚሆነው እግዚአብሔር ሲፈቅድ ነውገባልግዚብሔርልመልከል ይከብዳል ማለትም አንዳንድ ጊዜ እኔ ተፈጥሮን ማክበር አለብን ብዬ አምናለውነው ብዙ ጊዜ የሚቆዩ ሰዎች አንዳንድ ጊዜ መጥፎ ነው አያደርስ ነው የሆነ ከዛ ደግሞ እንፈልግ ልጅ አሁን ደግሞ ሰዓታችን ነው መውለድ እንችላለን ብሎ ሲያስቡ ሊያጡት ይችላሉ ያነገርና በጣም ልብ ይሰብራል ወደኋላ ተመልሶ ብዙ ሰዎች ብለው ነበረ አሁን እኔን ቶሎ እንዳታረግ ሽሺ የሆን ነገር ተጠቀሚ ምናምን ምናምን እሺ ተጠቀምኩኝ መከላከያ ምናምን ወሰርኩኝ ከዛስ በኋላ እኔ ጋ የሚመጣው ነገር ልጅ ፈልጌ ደግሞ ሲሆን ያ ነገር ባጣውሳ የሆነ ስጋት ነበረኝ ኔ ራሱ በዛ ጉዳይ ምንም ነገር መጠቀም አልፈልግም ብዬ ያው ቶሎን ያረገስኩትኝ ልጁ መጣ ልጁን ከመጣ በኋላ ምንም አይነት የፈጠረብን ነገር የለም እንደሁም በቃ እሱም ሲንከባከበር ግዝና ጊዜ ያለውን ነገር ፈተና ነበረው በዛም ሰዓት እኔም በጣም ያመኝ ነበረ እሱ ከስራ ነው ምግብ የሚሰራው እኔም ስራ ሄዳለው እንደዛ ሆኜ በቃ በአጥንቴ ቀርቼ ነበረ እርግ በጣም ያመኛል ምበላው ሁሉ ላይ ምናምን ነገር እና በቃ ልጅም ለማግኘት ለካሄ ሁሉ መስዋዕትነት ይከፍላል እየተባባልን ነበረ ቀንድ ይመስለን ነበረበ ማርገዝ መውለድ ምናምን ብለን እንነበርና ኤክስፔሪንስ ወስደናል ከዚህ በኋላ አይከብደንም። እና ያው ጋብቻችንም ያው ነው የተጋባ ነው ስለዚህ እንደዚህ መጠቀም አሰብም አልነበረም እና እና እኔ መጠቀሙ ተገቢ ነው ብያላስብም እንደዚህ የወዴድ መከላከያዎች ማለትም እንደተጋቡ ከዛ ለብዙ አመት መጠቀሙ አንዳንድ ጊዜ እንዳልኩ ያንን አቆመው ልጅ ቢፈልጉ ቢያጡት እንዴት ነው አሁን ላይ አንዳንድ ጊዜ እንትን ሆኗል መሰለኝ ይሄ መተማመኑ እየጠፋ ነው መሰለኝ አለ ይሄ ቢቋረጥስ አንዳንድ ጊዜ እሺ ተጋብተ ፍቺ ቢኖርስ ምናም ብለው የሚያስቡ እሺ ብትፋቱስ ያለን ሰው ነበረ ያለን ሰው ነበረ ስለተጋባን ራሱ

ማለት እኔ ብታመም አስታሞኝ ነው መሆን ያለበት ባሌ እስከሆነ ድረስ ብታመም አስታሞኝ በአጣብሮኝ በቃ ላ ተደጋግፈን ነው መሆን ያለበት ያን ሁሉ ነገር በደንብ አምነን ነው የገባንበት በ አምነን የገባንበት አሁን ከዚህ በኋላ አግኝተናል አደለ ደግመን ደግሞ ብናጣ ምንም አይመስለንም ምንም ምንም አይመስለንም ሰርተን እናመጠዋለን አሁንም ስለዚህ ይሄ ነገር ኢሹ ሊሆንም አይገባምእና በግላችን ሊኖረን እንደሚገባውን ለምሳሌ አቋም ሰው አቋም ሊኖረው ይገባል እንደሚባለው ልክ በትዳድ ውስጥም ደግሞ የራሳችሁ የተማመናችሁበት አቋም እስካለ ድረስ የሌላን ሰው ይሄ ተጨማሪ ኮሜንት ለመስማ በጣም ብዙ ኮሜንት ሰጭበጣም ሰው እኮ ማለት ነው ኢቨን እንኳን በህይወትህ ያለውን ነገር ቀርቶ በፊዚካልህ እራሱ እኮ በጣም ነው እንትን አሁን እሱ ንጽም የለውን ብለው እንዴት እንደሚሉት እኔ የሆን ነገር የሆን ነገር ንትን ብሏል እንዲህ ብታደረጊ እኔ ራሴን ነው እንደ ራሴ ነው መሆኑ ፈልገው አሁን ሰው ያል ብዙ ጊዜ አሁን ሶሻል ሚዲያ ላይ ካፕሎች ሆነው በቃ የሆነ ቦታ ሲዝናኑ እንደዚህ በቃ ጥሩ ጥሩ ነገር ሲያ እንዲ ነው እንጂ መሆን የእነሱን መመኘት ለምን መጀመሪያ የራሴ ልኖር በቃ እግዚአብሔር የሰጠኝና በቃ ለአመስግን ልኖርስ በራሴ ስ የመጀመሪያ ልደሰት ለምን የሰው ያለሁኝ የራሴ እያለ ገባህላ በራሴ መደሰት እየሻልኩኝ ለምን የሰው እያየው ቀን አለሁኝ በቃ መቅናትም አያስፈልግም እነሱ የራሳቸውን ኑሮ ነው የሚኖሩት እኔም የራሴ ኑሮ ነው የምኖረው ስለዚህ እኔ በራሴ ኑሮ መደሰት መጀመሪያ በቃ ባገኘት ነገር መደሰት መርካት ተመስገን ማለት የሚባሉት ነገር አሉና እኛ በዛ እናምናለን ማንም ሰው አሁን ከኛ በታች ተነስቶ ትልቅ ደረጃ ቢደርስ ምንም አይመስለንም ምክንያቱም የዛ ሰው የተሰጠው ነገር አለ ገባ የዛ ሰው የዛ ሰው ነው ለእኛ የተሰጠን ለእኛ የተሰጠን ነው ስለዚህ አሁን ይሄ ምቀኝነት ተንኩል ቅናት ምናምን የሚባሉ ነገሮች መጥፋት አለባቸው ይሄ ሰዎችን ወደ ሌላ አቅጣጫ ነው የሚመሩት የራሱን በቃ በጣም ሰዎችእንደ ው ምክንያቱም ከባድ ነገር ነው ለሱ የተሰጠው ነገር ለአንተ አልተሰጠህም እኔ ምሽሎች ችሎታ አንተ ላይ ኖረ ይችላል እኔ እዚህ ጋር ድምፅ ካለኝ አንተ ድምፅ ላይ ኖረ ይችላል ከባህርለም ይሄ ቆንጆ ድምፅ ያላቸው ሰዎች አሉ አለ ግን ሁሉም ሰው ቆንጆ ድምፅ አለው የለው በቃ ልክ ከነዛ ሁሉ እነሱ ጥሩ ነገር አላቸው አለ እነሱ የእነሱ ጥሩ ነገር የእነሱ ጥሩ ነገር ነው የእኛም ጥሩ ነገር የኛ ጥሩ ነገር ነው መጥፎ ነገራችንም እንዳለ ሆኖ ማለት ነውእና መጥፎ ነገራችንንም ጥሩ ነገራችንንም ተቀብለን መኖር ማመን በራሳችን መተማመን ማመን በተሰጠን ነገር አምነን ደስተኛ ሆኖ መኖር እሱ በጣም ጠቃሚ ነገር ነው ብዬ አምናለሁ ቅድም ስለ ጓደኛ ሆና ምስትል ሰው ወንድና ሴቶች አሁን ለምሳሌ ባለፈውም ባለፈው ሳምንት ከአንድ ሳይኮሎጂ ተማሪ ጋር ምናም ነገር ሪሌሽንሽፕ ላይ ምናም ነገር ስለ ብሬክፕ ምናም ቺት ምናም ስለማድረግ ምናን ነበር እና ከእሱ ጋር ባወራ ነው እንትን ወንዶች ሴት ጓደኛ ሲኖራቸው ሴቶች ደግሞ ወንድ ጓደኛ ሲኖራቸው ምናም ነገር ትንሽ ከባድ ነው ምናም ምናን የሚባል ነገር አለ እንዴት ነው አንድ ላርጋ ማለትም እኔ በጣም ሶሻብል ነኝ እሷም መክረት በቃ እንደዚህ ሶሻብ ነው ግቢ ውስጥ ላይ ራሱ ምናምን ሰዎችን ተዋወቂ ምናምን አደለም እንግ እና እኔ የትኛው ማለትም ፆታ አልመርጥ ነው ጓደኛ ግን ከተዳር በኋላ እንደውም እየቆየ የገባኝ ነው እሷ ትወዶ የሴት ጓደኛ እንዲኖረኝ ከዛ መቀበል ጀመርኩኝ አሁን ማለትም ልክናት ወደሚለው መጣ በቃ ማለትም እሷን ያገባት ትዳር ስትገባ ጓደኛ ራሱ እኮ እየቀነስክ ነው እኔ በጣም ብዙ ጓደኞች ነው ያሉኝ ካገባው በኋላ ግን ጥቂት ሆነዋል ስለዚህ እኔ የእሷን ፍላጎት ነው መረዳት ያለብኝ አንዳንድ ጊዜ እንደመታሰርም አይደለም ጓደኛ ታብዛ እንደዚያቱን ምናምን ጊዜዋ እንዳልሻማባት ማባት ነው ምን የፍቅር ጊዜያችን እንዳልሻማባት ነው እና የሴት ጓደኛ እኔ አላስቢ አላቅም በልም እና ከነገረችኝ በኋላ ነው የሴት ጓደኛ እንዳልከው ያናደኛል ሲደዋወድ ብላለች እና እኔ ባህሪ ነው ፆታ መርጭ ሳይሆን ከማንኛውም ከወንድም ከሴትም ከጓደኛ የመግባባት ምናም ችግር የለብኝ እና ተረዳዋት ይሄ ምንም ችግር የለውም እኮ ናም ብያት ነበር እና የሆነ ሰዓት ላይ ግን ተረዳዋት በቃ ለካሳ የሆነ ማቃጠለው ጊዜ ሊኖር ይችላል እሷ በምትፈልገኝ ሰዓት ላለገ ይችላሉ ምናልባት ቤት ፈልጋለሁና በላይ ጓደኞች ጋይተ ሰናም ስቼ ስመጣ እሷ ቤት ብቻዋን ስጠብቀኝ ገብቷል የሚሰማት ነገር አለ ለዚ ከዛ አንገል ትክክል ነሽ ብያት እንግዲህ ጓደኛዊ ሚስቴም እንሰው ናት ብ ሁን ሀሳብ እንዴት ነበር የእኔ ሀሳብ ምንድን ነው ያው ያው እሱ ማለት በቃ ከወንዶቹም ጋር ከሴቶቹም ጋር ጓደኞቹ ጋር ይደዋወላል ምናምን በቃ ግንኙነት አለው ያን ነገር አልጠላውም እኮ ግን ደግሞ አሁን ከስራ በኋላ እንደዚህ ብናድርግ ምናምን ይሄ ባለትዳር ያልሆኑ ሰዎች ናቸው እነሱ እሱ ደግሞ ትዳር አለው እንደ ባለ ትዳር ነው እንጂ ትዳር እንደሌለው ሰው መሆን የለብህም ከስራ በኋላ ቤት መታ አንድ ላይ ብንሆን ይሻላል አንድ ላይ ብናሳልፍ ይሻላል በቃ ያለችህን ረፍት አንድ ላይ ብንሆን ይሻላል ብዬ አስረዳሁትኝ ያው በቃ ልከነሽናምነ ግን መደዋውሉኝ ይደዋውላል እኮ ግን እንዴት ነው ሌላ ሰው ነው ማለት ያለበት ሴቷ ጓደኛ እንዴት ነው ገባሽ ሰላም ገባሽ አይነት ነገር መደዋወል ለእሷ ባን ነው እንጂ የሚፈቀደው ለአንተ አደለም አንተ ማለት ያለብህ እኔን ነው ብዬ በስነ ስርዓት አስረድጀው አምኖልኛል በፊት ይሄ ነበረ ይሄ ፍሪዳሙ ነበር በቃ ደስ እንዳለ እንደፈለግ ምናምን ብዬ ፈቀድ ለት ከዛ ግን ሳየው ሳየው አይ ይሄ ነገር ወደ ሌላ ነገር እንትን እንዳይል ሰው መስመር ማስያዝ ዛ ማለትም እኔ በእኔ እንትን ነው እሷ ስትሰማው የሆነ ፊል አድርገዋለች ነው እንጂ ከኔ በኩል ከሆን ል ሴት ጓደኛ እንደ ወንድ ጓደኛ ነው መውጣት አይነት ልኮእናለ ምናምናም እናውራል ና በሙ ከወንድ ጓደኛ በቃ እንደዛ ነው ሴቶች ጓደኛም ካሉኝ ስራ ቦታ ማውራቸው ግን ሚስት ስትሰማው ያን ነገር ይደብራታለካ ማለትም አንተ እንደ ወንድ አይነት የምታወራትን ሴት ሚስት ስት በቃ በሌላ ግን አውርተንበት ይሄ እንዲት ነው አይ በቃ ልክ ነሻ አንቺ ነገር ቀንሳለሁ ይህንን ነገር አስተካክላለሁ ግን ማለት ባለትዳር ሆኖ የሴት ጓደኛ ባይኖረው ጥሩ ነው ሲባል ይሄ በጣም የከረረ ቅናት ምናምን ይሄ ቅናት አለ ጊዜ ከመሻማት አንጻር ነው አሁን ሴትም ጓደኛ ነው ወንድም ጓደኛ ብቻ ለእኔ መስጠት ያለበትን ጊዜ ለእኔ ይስጠኝ በሚለው ነው ጊዜ ማንም ሰው እንዲሻማኝ አልፈልግም የሴት ምናልባት ብዙ ጊዜ ሰዓትን በደንብ እንትን ይላሉል ሰዓትን ከሰዓት ጋር ምናምን ነገር ጊዜ ጊዜ ይፈልጋ እንዴት ሰጣት በዛ ላይ እናሷ ሰኞ እስከ ቀዳሜ ስራ ውለን ምናምን ያለችን ጊዜ በጣም ትንሽ ስለ ነበረች ወይሁድናት ምናምን ቀዳሜ ከሰዓትን ያችን ጊዜ ደግሞ በዛች መሀል ማጠፋት ከሆነ ይደብራታል ከዛ አንጻር ነው እና ከሰኞ እስከር ጠዋት ወተን ማታ ለምንገነ ስንዋከብ ነው የምንለው ምናምን ኢቭን ማንደዋወልበት ጊዜ ሊኖር ይችላል ማታ ነው የምንገናኘው በቀን የሆነ ሰዓት ስናገኝ ነው የምንደዋወለው ምናምን ግን አሁን በዛ ሰዓት ደውዬ ስርኩ ይደብረኛል ኮንቴንት ክሬሽኑ አለ በቲክቶክም በዩትብ ላይ ፕራንኩ እንዴት ይቻላችሁት ፕራንክ አሁን አንዳንድ እንትን ማይለኝ አልረዳም መሰለኝ ፕራንክ እውነተኛ ነው ማለት እውነተኛ ነው ላይ እንደ ስክሪፕት አንቺ አሁን አክቲንግ ላይ ምናምን ነገር አይችሻለ ላይም ላይ ውድድር ላይ ምናምን እስከአራተኛውሲትኮም ላይም አለስክሪፕትን ነው እንዴ ፕራንክ አለእውነተኛ እንትን ነው ማን የጀመረውእኔ ነኝ የጀመርኩት ያው ይሄን ዩትብ ስንጀምር የጀመርኩት እኔ ነኝ ያው ይሄ መቅረጽ ምናምን እሱ ፎቶ መነሳትም ማንሳት ላይ ጎበዝ ነው ግን ቪዲዮ ላይ ብዙ ነበረ እና ቪዲዮ መቅረጽ የጀመርኩት እኔ ነኝ እና ይህን ዩቲዩብ ለመጀመር በቃ አራስ ቤት ሆኜ ነው ያሰብኩትኝ የነበረው እና እያየው ነበር እና እንደዚህ ብንሰራ አሪፍ ነው እና አንድ ጓደኛ ማለች ሲበር እና እንትን ትለኛለች ትገፋፋኛለች ብትሰሩ እኮ ጥሩ ነው ምናምን እንደዚህ እንደዚህ እያደረግሽ እኮ ፕራንክ ብታደርጊ ምናም ብዙ ዩትዩብ አያይም እሱ አሁን ራሱ ብዙ አያይም በቃ እንደዚህ እኔ ራሱ እንደዚህ ያደርጊ ፕራንክ ምናምን ወይጉር ምናምን ገርመዋል በቃ ቲክቶክ ላይም ብዙ አክቲቭ አይደለም እኔ ነኝ አክቲቭ እና የመጀመሪያ ሰሞን እንደውም ምን ይላሉ ኮመንታተሮች በግድ ነው እንደ አጨራነቅ ሹርጁ ላይ ቪዲዮ ላይ በጣም እንትን ይለው ነበረ በቃእንትን ነበር በግድ ነው እንድንሰራ በቃ ናምንና እኔ የሆነ እንትና በቃ ይጨንቀኛል የሆነ

እሷ እኔ ቶምም ጀምረች ነበረ ትምህርት የተማርኩ ነበረ ሲኒማቶግራፊ ምናምን ኮሮና ሲገባ እና ከዛ ደግሞ መጥፋት አልፈለኩኝም ይሄ ከአክቲንጉም ምናምን መጥፋት አልፈለኩኝም እና ሳይ ሳይ እንትኖቹ እድሎቹ የሉም ይሄ ፊልምም ለመስራት እንደዚህ ለመሳተፍ ምንም እድል የለም እና ሞክሬም ቃል አይሆንም ቃል ሆነልኝም ከዛ ምን አሰብኩኝ በቃ ዩቱብ ጀምር ስ ነገር ብዬ አራስ ቤት ነው በቃ እንዴት እንደሚከፈት ዩቲዩብ ላይ ያየው ምናምን ነገር እዛው ከፈቱን ከዛ ከአራስ ቤት ስመለስ እንግዲህ በነገራችን ላይ ልጃችን እኛ ጋ አደለም እናቴ ጋ ነው እና እናቴ ጋ እኔ ሊያዘልሽ እና ስራችን ስሩ ናምን ነገር ብላ እሷናት የምትይዘው ወደ ስራ ገባዊ ማለት ነው እና ጎን ለጎን ለምን አልጀምርም ብዬ መጀመሪያ ኔንኛ ፍራንክ ያደረግኩመጀመው እንት ነበር አላወቀም ነበር ከዛ ሳይ ሲያየው ቪዲዮ በቃት ትልቀቂው ምናምን ያሳፍራል ብለውን ነገር አለኝእንዴት አረ ይደብራል እንደዚህ ሰው በጣም ብዙ ሰው ይደብራል ቤት ሲያዩት ምን ይሉኛል በቃ ያፈራሁን የቤተሰባችን ንትን ነው እና ቤት ቢደብራቸው ስእንዚህማለትም የሆነ ሚሉ እነዚህ ልጆች ደግሞ ምናምን አሁንም ነገር ይላል ቤተሰብ ምንድን ነው እንደዚህ ልጆች ና ትዳር ላይ ያደሉ ምንድ ነው ልጅ እንደዚህ የሚያረጋል ምንድ ነው በየ ቴሌቪዥኑ ቤስ ላይ ምናምን ምንድን ነው እንደዛ ማለት እንደዛ ሳለባበስ አ ይላሉ እና በቃ እንደዛ እንዳይሉ በ ለቤተሰብ የሆነ ነገር እንዳይሉ ብ አረብ ቀርስተ እንደዚህ ነገር አትልቀቂ ቪዲዮ አይነት ና ምላት ነበር ግን ያው በጊዜ ሂደት ኒም ተላመድኩት በቃ ከዛ እያልን እያለን ጌም እያለን ምናምን እያለን ግን ጌምም ሆኖ ኖርማል ቪዲዮ ድ ስንሰራ አሁን ፕራንክ ላይ ልክ አሁን ፕራንክ ለምዳችሁ ለምዳችሁ ድንገት ምናምን ነገር የሆነ ግጭት ወር ምናምን ነገር ሲኖር ካሜራ የሚፈልግ ነገር አለ በጣም ብዙ ቪዲዮ እንደውም ተበላሽቶብናል በቃ ብዙ ቪዲዮዎች አሉ እንደዛ ምን አለ

መቅረጽ ላይ እኔ ጎበዝ ነኝ ጎበዝናት ኤዲቲንግ የምታደረገው እሷናት ብዙ ነገሮችን እሷናት ና እኔ ያው በመሳተፍ ነው እንዲሁም በመሳተፍ የተወሰነ እና የተወሰነ አንዳንድ ቀርጾ ራሱ በስልክ ቀርጾ ከዛ በቃ እኔን አናዱኝ ፕራንክ አድርጎኛ ተናርጃለሁ ማይችን ፕራይ እንግዲህ ኤዲት አድርጋት ምናምን ብሎ ከዛ አለቀሁም ይሄድን ምናምን ብዬ ትለቀልእኮ እንደዚህ ነው እንዲ አንቺ ብቻች ዲፕራንክ ብታረጊ ናም ብሎ አግባብቶኝ ሳርቀን ሄዲስ አርጊ ናም ላቃለኝ እና ከረር ምጸፍ አንጣላእንዳልኩ ቅድምይ ፕራንክ ምናምን ሲሆን ደግሞ በቃ አላ ፕራንክ ፕራንክ ነው ተማምን በቃ ከባድም ቢሆን በቃ ፕራንክ ነው ከተባለ በኋላ ስቀን ለእናንተ ሰክሰስፉል ሜሬጅ እንዴት ነው የምትገልጹት እንዴት ነው ስኬታማ ትዳር ውስጥ ሰው ስኬታማ ትዳር አለው ብላችሁ የምታስቡት ምን አይነት ነገሮችን ሲያሟላ ነው ዋናው ፍቅር ነው እና ደግሞ ስኬት ብዬ የማስበው ያሰብከውን ነገር ስትኖር ያ ስኬት ነው ግዴታ ትልቅ ነገር መሆን የለበትም በቃ አሁን ልጅ እያለሁኝ የማስበው ትዳር አለ በ በነፃነት እንደፈለግኩ ተናግሬ እንደፈለግኩ አዘዤ ምናምን ምትለዋል አለ የሆነም እኔም የሳልኩት ትዳር አለ ራሴን ምስለው ትዳር ውስጥ ኝ የሳልኩ አት ልደት አለች በፊት ሳላገባ በፊት ማለት ነው በቃ እንዲ ነው መሆን ፈልገው ብዬ አልኳት ማለት ነው አሁን እዛ ላይ ነ ስለዚህ ስኬታማ ነኝ ብዬ ነው ማስበው ይሄ የምትስሉበት ትዳር ትዳርን አሁን ለምሳሌ አንዳንድ ሰዎች ትዳር ማለት አሁን ሚስት ትቆጣል ባል ይቆጣል ሚስት ዝም ትላለች ምናምን ምናምን እቃቃ ራሱ ሲጫወት ነው ወንዱ እንትን ይሆናል እሷን ይቆጣታል እንደዚህ አድርጊ እንዲዘ ምናምን ማዘዝ መታዘዝ ምናምን የሚባሉ ነገሮች ማለት ነው እና ይሄ አንዱ በጣም ታቆጪ አንዱ ይሄ ነው ዝምተኛ ምናምን የሆነ እንደዛ ይስታላል አለ በቃ ባና ምስት ይባል የሆነ ነገር አለ ይስታል እኔ ግን ማስበው ምንድነው በቃ ያየው ያደግኩት የእናትና አባቴ ትዳር ነው አደላ በቃ ልክ እንደነሱ ነበር መሆን የምፈልገው እንደነሱ አይነት ትዳር ነው ነፃነት ያለው እንደፈለግኩኝ ሀሳቤን ጋልጭ እንደፈለግ በቃ ትዳሩ ላይ ሁለታችንም ሊሆነ የምናድርገው ነገር ላይክ ሁለታችንም ሀላፊነት ተሰምቶን ሁለታችንም ትዳሩ ላይ ወሳኝ ስንሆን ውሳኔ ላይ አንዱ ወሳኝ ሆኖ አንዱ ማቶስን ምናምን አይነት አደለም ግልጽነት ሲኖረው ፍቅር በቃ ከምንም ነገር በላይ ደግሞ ፍቅር ሲኖር ቤት ውስጥ ፍቅር ሲኖር ሰላም ሲኖር በሰላም የምታወራ ሲሆን ምናምን ያ ለጋብቻ በቃ ምለው ነው ለእኔ ማለት ነው ትክክል እና ዋናው እንትን ነው ያውቻን ሰክሰስፉል ነው በቃ የሚባለው ሁለቱም ይሆናለ በግልጽ የሚያወሩበት በመሀላቸው ደግሞ የእግዚአብሔር ፍርት እግዚአብሔርን ማክበር ሁለቱም ማለትም ነገሮችን በጸሎት የሚፈቱ ተነጋግሮ የሚፈቱ በንግግር የሚያምኑ አላለ እንዳል አንዱ በታች አንዱ በታች አንዳለ የሁነታ ባልተቆጮ ሆኖ ሚስት ደግሞ ዝምተኛ ቤት ውስጥ ምናምን ቁጭ ብላ ባልወቶ የሚሰራ ከዛ እሷ ደግሞ እ ከቤት መውጣት የለብሽም እዚሁ ልጆች አሳ ልጆችን ተንከባከቢ እኔ ሰርቼ ምናምን አመጣለሁ አይነት ሳይሆን ሁለቱም ለትዳራቸው ሁለቱም ለትዳራቸው አንዱ ዝቅ አንዱ ከፍሴየምትሳተፍበት ሲሆን ስኬታማ ትዳር ነው ብዬ ነው በአሁኑ ሰዓት ደግሞ ያው ወጣት ሆነ ስንትስትል ሁለትም ሁለታችሁም ተሳታፊ ነው የምትሆኑት ብዬ ነው ማስበው ወጣት ነው ሲጋቡ ምናምን ላላገቡ ሰዎች አግቡ ትላላቸውእንዲውበወጣትነት ማለት ቢያገቡ ጥሩ ነው ብዬ ያስባለሁ በቃ ነገሮች ካለፈ ነው ማለትም ዚ ሁን በብዛት በጣም ቀደነግጣለሁ እኔ ያን የዛሬ አምስት ስድስት ዓመትም ምናልባት እኔ አገባ ለው ብዬ በማላስበው ፋይናንሻል እንትን ነው እዚህ እቅድ የሚያቅዱት በጣም ይከብዳል ወጪው ማለት ነው ላይ የሚያስቡት ወጭ እንዲ እንዲ ሲኖረኝ ምናምን ብለው ሲጠቅስሰርጌ ምናምን ከዛ ይሄን ነው ከዛ በሴቷም በአንድ በሁለት ወይ በሶስት ቬሎ ። እንግዲህ አስበው እስኪ የሀያ በትንሽ ሀያ አምስት ሺህ ብር ነው አይደለ በዛ ቪሎ በሶስት ናም ቪሎ ከእንደገና ከከተማ ወጣ ብሎ በጣም ወደ ናምን አስበ ያንን ነው ያስቡት ያንን ለማሟላት ስትሄድ እድሜ ይሄዳል ከዛ ትደክማለ በጣም ወጪውን በጣም ባያጋንኑት አንዳንድ ጊዜ ኮ በቃ ማለትም ባለ ነገር ቢሆን በጣም ይሄንትን ግድ ነው ራዝኔቱ ምናምን የአንገት ቀለበቱ ምናምን በጣም ብዙ ነገር ያስባሉ እንዴ ለጋብቻ እንዴት ነው ዋና እኮ ልብ ነው አደለ እንዴ በልብ ከተገናኙ በቃም በቂ ነው ከዛ የጋብቻ ቀለበቷ ብቻ ለሁለቱም ሁለት ከዛ ውጭ ሌላው ምንድን ነው ሌላውትርፍነውጋን ሴቷ ይህን ማሟላት አለብህ ብላ ከምታጨናንቅ የፍቅር አገሯል በቃ በቀላሉ እኛ እንደውም ያኔ ጥሎች ምናምን ያስፈልጋል ስንባል እኔ ሁን ትንሽ ነገር ከሰራው ባህላ እችን ነገር ለጥሎች ቁጭ እያደረግ ነበር እንደውም እሱ ያው ባህል ነው ተብሎ ገባህርላ እዛ ቦታ ላይ ባህል ነው ግዴታ ነው ስትባል ከወዲሁ ይሄ ይሄ እንደዚህ ታረግ ና ተስማምተህ እኮ ነው በቃ ትሸፋፈናለ ከዛ ጀምሮ ነው ይሄ የስዳር የሚመጣው መሸፋፈኑ ጉለት መሞላላቱ የሚመጣው ከዛ ጀምሮ ነው እና ያው በመተሳሰብ በመቻቻል በመረዳዳት የአንዱን ጉለት አንዱ ሲሸፍን እኔ አሁን ከባህሪ ማንጻር እኔ የሌለኝ ባህሪ እሱ አለ እሱ የሚሸፍንልኝ ነገር አለ እሱ የእሱ ጉለት ደግሞ የኔ ብርታት አለ ደግሞ እና ተቃራኒም ነን ጭራሽ ማንገናኝ ሰዎች ነን አደለ በባህሪም አንገናኝም እኮ እኔ በደንብ አወራለሁኝ እሱ ብዙ አያወራ ምናምን በቃ እሱ ስሜቱን አይገልጽም በደንብ እኔ ግን በደንብ ስሜት የንገልጭ አውሮቼ እሱም እንዲያወራ የሆነ ከዛ ደግሞ አንድ የሚያደርገ የሆነ እንትን አለ ከእሱ ባህር የምትወርሰው እሱም ደግሞ ከእኔ ባህር ሰው ነገር አለ ደስ ይላለመቃረኑ በራሱ ምርጥ ነው ሆነ የተለያየ ሲሆን ነው አሪፍ አንተ ጋ ያጣ ሁን እሷ ጋር ታገኛለ እሷ ጋ የሌለው ኔጋ ይኖራል ያም ነው በቃ ትዳርን ውበት የሚሰጠው እሱ ነው በጣም እና ዛ ነው እንግዲህ ትዳርን አትፍሩ ለአሁን ተጋቢዎች እንግዲህ እኛ ገና ሶስተኛ ዓመታችን ነው እንግዲህ ገና በትንሹ የተዳር ቆይታችን እንግዲህ መካሪ ያርገህና ገና ነ ከዚህ በኋላ ደግሞ ያው ደግሞ እግዚአብሔር በፈቀደልን በጣም አመሰግናለሁኝ በመጨረሻ ግን ለሚያይን ሰዎች ልትነግሩ የምትችሉት ማንኛውም ፖዚቲቭ የሆነ ሀሳቦች በስፔሻ ከሜሬጅ ጋር የተገናኘ ነገር ሪሌሽንሽፕ ላይ እና ካለፋችሁበት ኢንዲቪዋልም ቢሆን በየግል የሚያለፋችሁበት መንገድ ላይ አንድ የጥበብ ቃል ነው ይባል የተቻችን ል ብታደረጉልኝ ደስ ይላል እና ስለነበረን ጊዜ በእውነት ፖድካስቶች በጣም እናመሰግናለን ስለጠራችሁ በጣም እናመሰግናለን ትዳር ውስጥ ላላችሁ እንግዲህ ትዳራችሁ ከጸበና እንደዚህ ከሚያጋጥሙ ችግሮች እንድትርቁ ትዳር ላይ ጸሎት አስፈላጊ ነው እና ጸልዩ ያላገባችሁ ደግሞ ነገሮችን እንደዚህ በጣም አግዝፋችሁ አትዩት ነው በጣም ትዳርን በጣም የሆነ ቦታ እንሰጠዋለን ከማግባታችን በፊት እና እንደዚህ አይነት ቦታ አትስጡት ቀለል አድርጉት በቃ ልክ አንዳንድ ጊዜ ከምትወዳት ከራስ ጋር አብረህ እንደመኖር ሚስት ማለት ራስ ናት ስለዚህ ከራስ ጋር እንደመኖር አድርጉት እላለሁኝ በጣም እናመሰግናለን የማታቁምንም ካላችሁ ያው እንግዲህ አሹና ልዱ እንባላለን በዩቱብ ቻናል አለን በቲክቶክ ላይም ቤተሰብ ሆነን በደንብ በዛ ማግኘት ትችላላችሁ ስለነበረን ጊዜ በጣም በጣም እናመሰግናለን እግዚአብሔር ያክበረለን እኔም ያው እምነት ተስፋ ፍቅር ይኖረን በቃ ይህንን ነው የምችለው ን በጣምስለጊዜያችሁ በጣም አመሰግናለሁ በጣም መልካም አመት መልካም ጋብቻ ጊዜ ዘመን እና የዛሬው ቆይታችን ይህንን ይመስል ነበረ በኔክስት ዊክ ደግሞ ከአዲስ ሀሳብ እና ከአዲስ እንግዳ ጋር እንገናኝ መልካም ሳምንት መልካም ጊዜ ቾይስ ፖድካስት ቻው አብራችሁን ስለነበራችሁ እናመሰግናለን ሰብስክራይብ ላይክ እና ሼር መድረጉን አይዘንጉ በቀጣይ ኤፒሶድ ይጠብቁን